Salam dinachu, esuditsu. What is the difference? Zarem, ba this topic tagana internal. What is the difference? Bazarem naeo, assume na presume yemnilachon na huletu, tamasasa yemimaslu kalato chatakakamachon na len, huletum megemete milon, sergumisatonal nagargen yetinyon, betunyo, botale laska baitinyon, yetu gametakam echelale milon, zare, detail namelekatalan malatno. ከዛሬ በኋላ ሁለቱን የቱ ጋር መጠቀም እንዳለባችሁ አትደናገሩም ከዚህ ቪዲዮ ከመጠናቀቅ በኋላ ሁለቱን በሚገባ ታውቃላችሁ ወደ ትምርቱ ልሰዳችሁ መጀመሪያ የምናየው assume ነው መጀመሪያ እንደነገርኳችሁ assume presume መገመት የሚለውን ነው የሚሰጡን assume ግን to suppose something without any evidence ግምታችሁን የምታስቀምጡት ለሆነ ነገር ላይ ግምታችሁን የምታስቀምጡት ያለ ምንም ማረጋገጫ ነው ስለዚህ ኖርማል ግምታችሁን ነው ማለት ነው እዚህ ጋር የምትጠቀሙበት አሲዩም ስትሉ ምንም ማረጋገጫ የላችሁም ምሳሌዎችን እንመልከት I assume it's Betty calling ምንድን ነው የሚለን እንደሚመስለኝ ቤቲ እየደወለችልኝ ነው እያለን ያለው ነገር ግን ይሄኛው ግምት ብቻ ነው ምንም ማረጋገጫ የላችሁም ምንም Probability millum. Mohoni michil better del nagergen ananta. Zimbalachu yegamatachuno. Waym yemesalachuno. I assume it's Betty calling. And they must lame bitty yed a willet. Yehona yalachuno, nagergen hino mundino. Normal tara gametno maletno. And jimminem. Maragagajam illachum. Gametachuno. Letanyon mesalin and melket. I assume you always wake up early. Mendenemilan he? And demi meslane. Hulgizi. በጠዋት ነው የምትነቃው ሁልጊዜ በጊዜ ነው የምትነቃው ነው ያለ ያለው ምንም ማረጋገጫ የላችሁም ይሄንንም ስትናገሩ ነገር ግን ኖርማል ግምት ነው እኔ እንደሚመስለኝ ሁልጊዜ በጠዋት በጊዜ ትነቃለ I assume you always wake up early እንደሚመስለኝ በጊዜ ሁሌ ትነቃለህ ያላችሁ ነው ነገር ግን ምንም አይነት ኤቪደንስ የላችሁ ምንም አይነት ማረጋገጫ የላችሁም ነገር ግን እንዲሁ ዝም ብላችሁ የገመታችሁ ነው ማለት ነው እንደዚህ አይነት አጠቃቀም መጠቀም ስትፈልጉ እናንተም አሲዩምን መጠቀም ትችላላችሁ ምንም አይነት ማረጋገጫ ሳይኖራችሁ ኖርማል ግምታችሁን ለማስፈር አሲዩምን ተጠቀማላችሁ እስቲ ቀጥተን ደግሞ ፕሪሲዩም የሚለውን እንመልከት ፕሪሲዩም ይሄኛው ግምት ነው ወይም እናንተ የሚመስላችሁ ነው ነገር ግን ይሄን የምንጠቀመው to suppose something with some evidence or probably የቀድሞ አሲዩም ላይ ምን ብለናል ምንም አይነት ማረጋገጫ ሳይኖራችሁ የምትገምቱት ነው ይሄኛው ላይ ግን የተወሰነ ማረጋገጫ ወይም ሊሆን የሚችል እውቀት ኖሯችሁ የምትጠቀሙት ነው ማለት ነው ዝም ብላችሁ ግምት ሳይሆን የተወሰነ እውቀት ኖሯችሁ ወይም ማረጋገጫ ኖሯችሁ የተወሰነ ሊሆን የሚችል ነገር የምትገምቱበት ነው ይሄኛውን ፕሪሲዩም እንለዋለን እናንተም ፕሪሲዩምን የምትጠቀሙት ከዚህ በኋላ የተወሰነ ሊሆን ይችላል ብላችሁ የምታስቡት የተወሰነም ቢሆን ማረጋገጫ ያላችሁ ነገር ነው ዝም ብሎ ግምት አሲዩም ግን የተወሰነ ማረጋገጫ ያለውን ነገር ፕሪሲዩም ምሳሌ እንመልከት አይ ፕሪሲዩም ኢትስ ቤቲ ኮሊንግ እኔ እንደሚመስለኝ ቤቲ ትደውላለች እያላችሁ ነው ነገር ግን ልክ እንደቀደሙ ዝም ብሎ ግምት አይደለም የተወሰነ ማረጋገጫ አላችሁ ሊሆንም እንደሚችል ታውቃላችሁ ማለት ነው አይ ፕሪሲዩም ኢትስ ቤቲ ኮሊንግ እኔ እንደሚመስለኝ ቤቲ ትደውላለች ፕሮባቢሊቲ ያለው ሊሆን ይችላል የተወሰነ ማረጋገጫ አላችሁ ማረጋገጫ ባይኖራችሁ ኖሮ አይ አሲዩም ኢትስ ቤቲ ኮሊንግ ትሉ ነበር ነገር ግን ማረጋገጫ ስላላችሁ በአሲዩም ቦታ ፕሪሲዩምን ተጠቀማችሁ አይ ፕሪሲዩም ሺ ኢዝ አ ቲቸር እኔ እንደሚመስለኝ እሷ አስተማሪ ነች እያላችሁ ነው የሆነ ማረጋገጫ አላችሁ ወይም የመሆን እድሉ ከፍተኛ ነው ለዛም ብትጠየቁ ምላሽ አላችሁ ይሄን ያላችሁበት ምክንያት አለ ስለዚህ ፕሪሲዩምን ተጠቀማችሁ ማለት ነው ምክንያት ከሌላችሁ አሲዩምን ተጠቀማላችሁ ነገር ግን ላላችሁት ነገር የተወሰነም ቢሆን ምክንያት ካላችሁ ኤቪደንስ ካላችሁ ሊሆን እንደሚችል ካመናችሁ ፕሪሲዩምን ተጠቀማላችሁ በተለያየ መንገድ የፕሪሲዩምና የአሲዩምን ልዩነት ማየት ትችላላችሁ አብዛኛው ጊዜ የተለያዩ ትንታኔዎች በሚሰጡበት ሰዓት ላይ ትንታኔዎች አንዳንዴ በግምት ይሰጣሉ አንዳንዴ ደግሞ ሊሆን ይችላል ብላችሁ የምታስቡት ማረጋገጫ ያላችሁ ነገር በትንታኔ መንገድ ታዳምጣላችሁ ወይም ትናገራላችሁ
ምናልባት ስፖርት የምትከታተሉ ሰዎች ስፖርት እውቀት ያላቸው የተወሰነ ማስረጃ ያላቸው ሰዎች ፕሪሲዩምን ሲጠቀሙ ታያላችሁ። ዝም ብሎ ግምት ደግሞ ሲሆን አሲዩምን። በዛም መንገድ ፖለቲካን ቢሆን ሲተነተን እውቀት ያላቸው ማረጋገጫ ያላቸው ሰዎች ፕሪሲዩምን ይጠቀማሉ። በዛው ልክ ደግሞ ዝም ብሎ ግምታቸውን የሚያሰፍሩ ሰዎች አሲዩምን ይጠቀማሉ ማለት ነው። ልዩነታቸው ይህን ይመስላል። እናንተም በእነዚህ ልዩነት ተጠቅማችሁ የፈለጋችሁትን መጠቀምና መግለጽ ትችላላችሁ ማለት ነው። ጥያቄዎች ካላችሁ አስቀምጡልን። ሁልጊዜ ከ12 ሰዓት ከምሽት 12 ሰዓት በኋላ እንግሊዝኛ ቋንቋ ትምህርት በኤሲዲ ቲዩብ ላይ ይለቀቃል። ከዛ ውጭ ደግሞ የተለያዩ ቪዲዮዎች የሚለቀቁበታል። እናንተ መርጣችሁ የሚበጃችሁ መከታተል ትችላላችሁ። ሁልጊዜም ግን እንግሊዝኛ ቋንቋ ለማወቅ ከፈለጋችሁ ከ12 ሰዓት በኋላ ከእኛ ጋር ቀጠሯችሁን አድርጉ እንላለን። ሰብስክራይብ አድርጉ፣ ሼር ላይክ አድርጉ። እንወዳችኋለን። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ለሁላችሁም መልካም ጊዜን እንመኛለን።